የከተማ መሬት ይዞታ ምዝገባ ስርዓት ለዜጎች የመብት ዋስትና ሚረጋገጥበት አሰራር ሲሆን ከተሞች ያላቸውን ቁራሽ መሬት ቆጥረው እንዲያቆሙ ያስችላል። ይህም በከተሞች በመሬት ዘርፍ የሚታየውን የኪራይ ሰብሳቢነት አመለካከትና ተግባርን በማክሰም በመትኩ ዘመናዊ የመሬት አስተዳደር እንዲፈጠርም ጉልህ ድርሻ ይወጣል። ለዛሬም ወደ ምስራቁ የሀገራችን ክፍል አቀንተን በሀገራችን ቀደምት የከተማ መሰራረት ታሪክ ውስጥ ከቀዳሚዎቹ ተርታ በመተሰለፈው የፍቅርና የመቻቻል ተምሳሌት በመተሰኘው ሀረር ከተማ ያለውን የመሬት አስተዳደር ዘርፍ ለማዘመን የተጀመረውን የመሬት መረጃ ማረጋገጥና ምዝገባ ስርዓት ወይም ህጋዊ የካዳስተር ትግበራ ሂደትን እንቃኛለን። ሀረር ከሺህ ዓመታት በላይ በተሻገረው እድሜዋ እንደ አብዛኞቹ እሷን መሰል ጥንታዊ ከተሞች ሁሉ ለበርካታ ዓመታት ባህላዊ የመንደር አሰፋፈርና ያልዘመነ የመሬት አስተዳደር ስርዓትን ስትከተል የቆየች ሲሆን እንደየዘመኑ ኋላ ቀር በሆነ መንገድ የነዋሪው ቁራሽ መሬት መዝግቦ በመያዝ ህጋዊ ይዞታን ማረጋገጥና ካርታ መስጠት ስራን ሲከወን ቆይቷል። ይህም አሰራር ከተማዋ በተደጋጋሚ ለህገ ወጥ የመሬት ወረራ ተጋላጭ እንድትሆንም አድርጓታል። ታዲያ ይህንን ባህላዊ አሰራር ወቅቱ በሚጠይቀው ዘመናዊ መሬት መረጃ ስርዓት ለመተካት ከ2008 ዓ ም ጀምሮ ክልሉ በፌዴራል ደረጃ የተሰጠውን እድል በመጠቀም የቅድመ ካዳስተር ትግበራ ስራን ማከናወኑ ተገልጿል። ህጋዊ ካዳስተር አተገባበር እንደ ክልላችን ከቅርብ ጊዜ ወዲህ ጀምሮ በስፋት እየተሰራ ይገኛል። ከዛ በፊት እንግዲህ የቅድመ ካዳስተር ወይም የህጋዊ ካዳስተር ስራዎች ብለን የምንላቸውን ስራዎች በፕሮጀክት ደረጃ ስናከናውን ቆይተናል። በዚህም እንግዲህ በቅድሚያ እንደ ቅድመ ስራ ብለን እንደ ሀገር አቀፍ ደረጃ መከናወን አለባቸው ተብለው የተቀመጡ ስራዎችን ወይ ፕሮጀክቶችን እነሱን አከናውናል። በዚህም በክልሉ ወይ በከተማው የሚገኙ ሳናላባ ይዞታዎችን የማስተካከል ህገወጥ ይዞታዎችንም በህግ አግባብ ወደ ህጋዊነት የማምጣት እስከ 2004 ሊዝ አዋጅ ከወጣበት አካባቢ ድረስ ያሉ ህገወጥ ይዞታዎችንም ወደ ህጋዊ የማምጣት ስራዎችን ሲሰሩ ቆይተዋል። እንዲሁም ነባር ማህደራትን የማደራጀት ስራዎች ሲከናወኑ ቆይተዋል። እንዲሁም ለዚህ ለህጋዊ ካዳስተር ወሳኝ የሚባሉ ማህደር ውስጥ የሚገኙ መረጃዎችን መሰረታዊ የምንላቸው ሰነዶችን ከካርታ ጋር፣ ከውል ጋር፣ ከሊዝ ውል ጋር ተያይዞ ያሉ እዳና እገዳና ሌሎች ወሳኝ የምንላቸው ሰነዶችን ለብቻ የማደራጀቱ ስራ ሲከናወን ቆይቷል። እንዲሁም ለዚህ ለምዝገባ ስራ ያስፈልጋል ተብሎ የተቀመጡ ማህደራት አሉ። እነሱን የማሳተሙ ስራና በተለይ ደግሞ መጨረሻ አካባቢ ላይ ወሳኝ የሆነውን የመቆጣጠሪያ ነጥቦችን ማብዛት ወይም ጂሲፒ የምንላቸውን እነሱን የማብዛት ስራ በስፋት በፕሮጀክት ደረጃ ስናከናወን ቆይቷል ማለት ነው። በፕሮጀክት ሌቭል ኤጀንሲው ወደ ኤጀንሲው ስራ ሳንገባ በፊት ማለት ነው። ከዚህ ባሻገርም የህጋዊ ካዳስተር ትግበራ ምንነትና ጠቀሜታውን ቅድሚያ ተሰጥቶ ለአመራሩና ለህብረተሰቡ ተከታታይ ስልጠናዎች ተሰጥቷል። በመጀመሪያ ደረጃ አመራሩ እንዲያግዘን የግንዛቤ ስራዎችን መስራት ነው የነበረብን። ስለዚህ ከላይ ካለው አመራር ጀምሮ እስከታችኛው ያለውን አመራር ስለዚህ ስራ ምንነት በቂ ግንዛቤ መፍጠር ስራ ሲሰራ ቆይቷል ማለት ነው። በመጀመሪያ 2003 በጀት ዓመት አካባቢ እዛ ሌቭል ስራዎች ሲሰሩ ቆይቷል። እንዲሁም በመረጥናቸው አካባቢዎች ላይ ህብረተሰቡ ስለዚህ ጉዳይ በቂ ግንዛቤ እንዲኖረው ስፋት ስራዎችን የግንዛቤ ፈጠራ ስራዎችን ተሰርቷል። በአካባቢ ህብረተሰቡን በማወያየት ስለ ስራው ጠቀሜታ ህብረተሰቡ ግንዛቤ እንዲያገኝ ተደርጓል። በዚህ መልኩ የቅድመ ካዳስተር ትግበራዎችን ያከናወነው የሀረሪ ክልል ከባለፈው አመት ጀምሮ ደግሞ የነዋሪዎችን ቁራሽ መሬት መመዝገብና የማረጋገጥ ስራ ማከናወን ጀምሯል። ካዳስተር ስራ የተጀመረው በቅርብ ጊዜ የሚሆንም ቢያንስ አሁን ባለንበት ሁኔታ ቀደም ያሉ በተለይ የነበረው የካርታ ይዘት ህብረተሰቡን በሚፈልገው ደረጃ ለማርካት ትንሽ የሚከብድና በተለይ ከመሬት ይዞታ ጋር ተያይዞ ያሉትን አንዳንድ ውስን ነገሮች ስላሉበት ከዚህ ከካዳስተር ስራ ጋር በተያያዘ በጀመርነው መሰረት ቢያንስ ወደ 3 ቀበሌዎች አካባቢ አይተን ከህብረተሰቡም ጋር ከፍተኛ ውይይት በማድረግ ወደ ስራ እየገባ መሆኑን ነው። በተመረጡ ሰፈሮች ላይ
ቀጠና ሰፈርና ጣቢያዎችን በማካለል ስራዎችን ተጀምሯል። በዚህም እንግዲህ በካዳስተር መሰረታዊ ካርታ ላይ እንዲመለከቱ በማድረግ በአንድ ቀጠና ውስጥ ያው ከአንድ ሺህ ባልበለጡ ይዞታዎች አካባቢ ላይ በመከፋፈል እንዲሁም ከአምስት ሰፈሮች ባልበለጡ አካባቢዎችን ይዞታዎችን በማካለል ስራዎችን ለመስራት ተሞክሯል ተሰርቷልም። ስለዚህ 3000 ያህል ይዞታዎችን በ2013 ዓመተ ምህረት ለመስራት ተሞክረው በዛም ወደ 2700 አካባቢ ይዞታዎችን የማረጋገጥ ስራን ማከናወን ተችሏል ማለት ነው። በዋናነት አሁን እንደ ባለሙያነት እየሰራን ያለነው የወሰን ማካለልና የጂሲፒ ስራ ነው። እሱም በደንብ እየሄደልን መሆኑን ለመናገር ወዳለሁኝ። ጂሲፒዎቹም አኩሬሲያቸው አሪፍና የተሻለ ነው። የወሰን ማካለሉ ላይም አሪፍ እየሄድን ነው። እስካሁን ድረስ ወደ 2700 አካባቢ የወሰን ማካለል ስራ የግለሰብ ቤት ሰርተናል። ከሐረር አራት ነጥቦች ናቸው ያሉት፣ አጠቃላይ አራት ነጥቦች ማለት ነው። ርዝመታቸው ወደ 2 ኪሎ ሜትር ምናምን ርቀት ላይ ነው ያሉት። አንዱ ሐኪም ጋራ ነው ያለው፣ ሁለተኛው ከጅጅጋ መንገድ መውጫ ላይ ነው ያለው፣ ሶስተኛው ደግሞ ወደ ገልመሽር አካባቢና አራተኛውም ይቀጥላል ማለት ነው። ሁለተኛ ደረጃ ላይ የሚቀመጠው ድንጋይ ደግሞ አጠቃላይ 88 ድንጋዮች ናቸው ያሉት። ሰሞኑ ደግሞ በፌደራል ድጋፍ ተደርጎልን 10 ድንጋዮች ተጨምሮበታል። አጠቃላይ 98 ድንጋዮች ማለት ነው። እነሱ ደግሞ በእያንዳንዱ ቦታ ላይ በአንዳንድ ኪሎ ሜትር ላይ በእያንዳንዱ ዙሪያ ላይ ማለት ነው እስከ ገጠር ድረስ አሉ ማለት ነው። የወሰን ማካለሉ በሶስቱ ቀበሌዎች ነው የተሰራው። ቀበሌ 17፣ 13 እና 10 ላይ ሰርተናል። እንደ ባለሙያም ያው አብዛኛው ባለሙያው አለ። አሁን እንደ ችግር ማንሳት የምፈልገው የግለሰቦቹ አለመኖር ነው። የወሰን ማካለል እየሰራን የግለሰቦቹ አለመኖር ቅዳሜና እሁድንም ጨምረን እየሰራን ያለ ነው። ታዲያ ይህንን መሰል የወሰን ማካለልና የማረጋገጥ ስራዎች ሲከወኑ ቀደም ተብሎ ለህብረተሰቡ የግንዛቤ ትምህርቶችን ከመስጠት ባሻገርም በስራ ወቅት የሚኖሩ የወሰንና ድንበር ግጭቶች ብሎም የግለሰቦች አቤቱታን ለመፍታት አምስት አባላት ያሉት ከማህበረሰቡ የተውጣጡ ቅሬታ ሰሚዎችን በማደራጀት ስራው እንዳይጓተት እየተሰራ ነው። ሚዲያዎችን በዛ በመረጥናቸው አካባቢዎች ላይ በመጠቀም ህብረተሰቡ ግንዛቤ በማድረግ ኮሚቴዎች እንዲመርጡ አብረው የሚሰሩ ኮሚቴዎችንም እንዲቋቋሙ አርግናል። ስለዚህ የታዛቢና ቅሬታ ሰሚ ኮሚቴዎችን በዛው ህብረተሰቡን አወያይተን ህብረተሰቡ አብሮ ሊሰራ ይችላል የሚላቸውን ሰዎች እንዲመርጥ በማድረግ ስራዎችን ስንሰራ ቆይተናል። ወደ ኮሚቴው ከገባን አመት አልፎናል። በተቻለ አቅም እነሱ ልኬት በሚያደርጉበት ተቃውሞ ባለበት ነገር የማይስማሙ በመሬት የተጣሉ በይዞታ የተጣሉ ካሉ እኛ ተሰብስበን የሚሆነውን እናደርጋለን። እሱም አስማምተን ከነሱ አልቻል ያለውን ነገር እኛ በኮሚቴዎች ተሰባስበን ጥግ እናደርሰዋለን ነገሩን። ጉርብትና መካከል የተፈጠሩ ችግሮችን በመፍታት ከፍተኛ አስተዋጽኦ አድርጓል። አንደኛ በትርፍ ሰዓታችን ሁሉ ኮሚቴው እንደ ኮሚቴ አባልነቱ የድንበርተኛው ችግር የሰፈሩም ችግር ስለሆነ በትርፍ ሰዓት እሁድ ላይ እየተሰበሰብን ሰዎቹን ባለሙያዎቹን ይዘን በመሄድ ቆንጆ ውጤት እንዲመጣ አድርገናል። የማስማማቱ ሁኔታ በክልሉ መሰል የይዞታ ማረጋገጥ ስራ በያዝነው የ2014 በጀት ዓመትም በሀገር አቀፍ ደረጃ ከ10 ዓመቱ ቅር ተወስዶ 9000 ይዞታዎችን ለማረጋገጥ እየተሰራ ነው የሚሉት ዳይሬክተሩ አቶ ረኢስ እቅዱ እንዲሳካም ከመብት ፈጣሪው ጋር በቅንጅት እየተሰራ ነው ብለዋል። እንደ ክልላችን ሁኔታ ከመብት ፈጣሪ ተቋም ጋር አጋጣሚ አደረጃጀቱም በከተማ ልማትና ኮንስትራክሽን ስር አንድ ላይ በጋራ ነው ያለው። እሱ እንደ ጥሩ አጋጣሚ መውሰድ እንችላለን።
አንድ ቢሮ ውስጥ ስላላን ማለት ነው። ጥሩ እንደ ጥሩ አጋጣሚ እሱ ነው መሰለኝ የሚችለው። ከዛ ውጪ ግን ምናልባት ከቅንጅቱ ካለን ቅርበት አንጻር ጥሩ ነው ቢባል ደረጃ ቢሆንም ግን ገና ብዙ መሻሻል ያለባቸው ነገሮች አሉ። መሬት ልማት ማኔጅመንት በሚፈልገው ሌቭል ፍጥነቶችን ጨምሮ የመፍት ፈጠራውና ሌሎች ነገሮችን አጠናቆ ወደኛ የማስረከብ ሁኔታ ላይ በስፋት መሰራት አለበት። አሁንም ያገዘን እየሰራን ያለ ነው። ግን የተሻለ ያቀርነውን እቅድ በተሳካ ሁኔታ ለማከናወን የግድ ካሁን በፊት ከነበረው ኢንተግሬሽን የግንኙነት በተጨማሪ ተጠናክሮ መሄድ ያለባቸው ነገሮች አሉ። እሱንም እንደ ቢሮ እንደ ማኔጅመንት ተወያይተናል። በዚህ ዓመት የኤምኦዩ ተፈራርመናል። ሜሞራንደም ኦፍ አንደርስታንዲንግ ተፈራርመናል። ቅንጅት አሰራሩን በተመለከተ ቀደም ብሎ በመሬት ልማት የሚሰሩ ስራዎች አሉ። እንደዛውም ደግሞ በሬጉላራይዜሽን ህግ ደንብ 58 2007 የሚላለ ደንብ 57 2007 ነበረ። ደንብ 58 2008 ተሻሽሎ በወጣው ማንኛውም ህገ ወጥ ይዞታዎች ከ1994 ዓመተ ምህረት በፊት በመሬታቸው ላይ በኤሪያል ፎቶ ላይ ቤት የሚያሳዩ ሰዎች ህጋዊ ይሁኑ ተብሎ በክልሉ ካቢኔ የተወሰኑ ውሳኔዎች አሉ። ህገ ወጦችን ህጋዊ ማድረግና ቅርጽ ያልያዙ ይዞታዎችን ቅርጽ ማስያዝ ዛት ሚንስ ምንድነው? አሁን ያሉትን የከተማ ስትራክቸራል ፕላን ህጎችንም ተፈጻሚ ያደረግን ማለት ነው። ከላንድ ዩዝ አንጻር፣ ከስታንዳርድ ስፋት አንጻር፣ ቅርጽ ያልያዙ ቅርጽ ማስያዝ ይዞታዎች አንጻር። ምክንያቱም ፕላን ሲሰራ የራሱ አላይመንት ይፈልጋል፣ የራሱ ሳይዝ ይፈልጋል፣ ላንድ ዩዙ መከበር አለበት። ሀረር ደግሞ ትንሽ የቆየች ከተማ ታሪካዊ ከተማ ስለሆነች አዲስ የተቆረቆረች ከተማ አይደለችም። ከህጎች በኋላ የተቆረቆረች ሳይሆን ተቆርቁራ ህግ እየተተገበረባት ያለች ከተማ ከመሆኗም አንጻር ጠንካራ ኮሚትመንት አድርገን የምንሰራበት ሁኔታዎች አሉ። ከዚህ ባሻገርም ለቅዱ መሳካት በመስክ ስራው አጋዥ የሆኑ መሳሪያዎችና የቁሳቁስ አቅርቦቶች ብሎም የአቅም ማሳደጊያ ስልጠናዎች በክልሉና በፌዴራል ደረጃ ሊመቻች ይገባል ሲሉ ባለሙያዎች ነግረውናል። የተለያዩ ክልሎች ላይ ስታዩ አንዳንድ ክልሎች ላይ በዛ ያሉ ጂሲፒ መቆጣጠሪያ ነጥቦች አሉ፣ ማሽኖች አሉ። እነሱ በተለያዩ ክልሎች ላይ በዛ ያሉት ናቸው። በተለያዩ ክልሎች ላይ ደግሞ አናሳ ናቸው፣ የተወሰነ ብቻ ነው። አሁን እኛ ያለን አጠቃላይ 5 ፍሬ ነው። በአምስት ፍሬ መጠቀም የምንችለው ሁለት ቤዝ ሶስት ቤዝ መጠቀም ነው የምንችለው። ሶስት ቤዝ ተጠቅመን በቀን እስከ 4 ነጥብ ብቻ ነው ማንበብ የምንችለው ማለት ነው። እንደ ፌዴራል የተቀመጠው ሰዓት አለ፣ 45 ደቂቃ ነው። እኛ ግን ኢረሩን ለመቀነስ ስንል እስከ 1 ሰዓት ተኩል ነው የምናቆየው። 1 ሰዓት ከቆየን 1 ሰዓት ተኩል ከቆየን ደግሞ በሁለት ማሽን ነው ሮቨር የምንጠቀመው። እነዛ ሮቨሮች ደግሞ ያ ሁላ ሰዓት ቆመን የምንጠቀመው የተወሰነው ነጥቦች ብቻ ነው። በዛ ካለ ግን የሰው ኃይልም በዛ ያለ የሰው ኃይልም ስላለን በዛ ያለ ማሽኖችን መጠቀም በዛ ያሉ ማሽኖች በኖሩበት ሰዓት ላይ ደግሞ በዛ ያሉ ነጥቦችን በቀን መስራት እንችላለን። መሳሪያ ደረጃ ቶታል ስቴሽኖች 5 አባ አሉ። ጂፒኤስ ዲፍረንሻል ጂፒኤስም የተወሰነ ነው ያለን፣ እጥረት አለብን። ባለሙያው ብዙ ስለሆነ ኢንስትሩመንቶቹ ደግሞ የተወሰነ አነስ ያለ ናቸው። ኢንስትሩመንት ብናገኝ የተሻለ ነገር እንሰራለን ብዬ አስባለሁ። እንደ ማሽኑ ብናየው ከሀረር ክልል የተሰጠው የተወሰነ ሰው ብቻ ነው። እሱም እኛ ከተማ ልማት ላይ ላለን ሰራተኞች ማለት ነው። ግን ሌላ ቢሮዎችም አሉ ሰራተኞች፣ ለነዛም የተወሰነ ስልጠና ማለት ነው። ከፌዴራል የሚሰጥ ስልጠና በአመት አንድ ጊዜ ከሆነ ነው። ግን መሆን የነበረበት ለስራው እንዲቀላጠፍ ማለት ነው፣ ስራውን ፈጥኖ እንዲሰራ ለማድረግ ባለሙያ ማብዛት ነው። ባለሙያ ለማብዛት ደግሞ ፌዴራል ደግሞ በቂ የሆነ ስልጠና ማዘጋጀት አለበት። ከፌዴራል ኤጀንሲ ጋር ስለሆነ ለመናገር በጣም ጥሩ የሆነ ግንኙነት ነው ያለን። ስለዚህ ከዚህ አንጻር የግንዛቤ ፈጠራዎችን በተለያዩ ባለሙያዎችም አመራሮችም የግንዛቤ መፍጠር ስራዎችን ያው ከዚህ ቅድም እንዳልኩት 2013 እኛ ጋር መዝገባ ቢጀምርም ከዛ በፊትም በጣም ብዙ ስልጠናዎችን ሲሰጠን ነበር። ስለዚህ የግንዛቤ ፈጠራዎች ስራዎችን በስፋት ሲያከናውን ቆይቷል። ስለዚህ የተወሰኑ አሁንም አዳዲስ ባለሙያዎችን ጭማሪ እያደረግን ስለሆነ ወደ ምዝገባ ተቋሙ እንዲቀላቀሉ እያደረግን ስለሆነ የግንዛቤ ስራ በዛ ሌቭል ግን ተሰጥቷል ብለን የምናቆምበት ደረጃ አይደለም። በስፋት መከናወን አለበት ብለን እናስባለን። ተቋሙ ፌዴራል ተቋሙ ይህን ወስዶ ግንዛቤ የሚሰጥልን ይመስለኛል። ከዚህ ጋር ተያይዞም የተለያዩ ፍላጎቶቻችን ጠይቆን አስረጋ ሰጥተናቸዋል።
ስለዚህ ያው በስፋት ለወደፊትም እየተከናወነ ይደር ብለን ነው እናስበው እስካሁን ባለው ነገር ግን ጥሩ ነገር አለ። በመጨረሻም ክልሉ ህጋዊ የካዳስተር ትግበራ ስርዓቱ እንደታሰበው ውጤታማ ሆኖ እንዲተገበር የህግ ማዕቀፎችን በተገቢው ማሳወቅ ላይ ኤጀንሲው በቀጣይ ትኩረት ያደርጋል ተብሏል። ወንጀመሪያ ደረጃኛ የጀመረው አመራሩ ጋር ራሱ ሳይደርስ ቢሮ ሌቨል ከተለያዩ ተቋማት ምሬትና ከተቋማት አሉ ባለርሻ ካላት ማለት እነዚያ ካላት ስለ ህጋዊ ማዕቀፉን በቂ ግንዛቤ እንዲያግዙ ለማሳል በቂ ግንዛቤ ሊኖራቸው ይገባል። ስለዚህ በዛ ሌቨል ሁሉም ተቋማት ምሬትና ከተቋማት ጋር አመራሮችን በቂ ግንዛቤ እንዲያገኙ ተደርጓል። ከአመራር ጋር ተያይዞ ግን ግንዛቤው ተፈጥሯል ግን አመራሩ በተለያዩ ስራዎች ላይ ተወጥሮ ስለሚቆይ ብዙ ጊዜ በቂ ነው የፈጠርነው ግንዛቤ በቂ ነው ብለን አናስብ። ስለዚህ ያመራር ለውጦችም አንዳንድ አካባቢዎች ላይ ስለሚኖሩ በስፋት በ2014 ላይም ለማከናወን አቅደናል ማለት ነው። ስለዚህ አሁን በ2013 ላይ ወደ 30,000 ያህል ከህብረተሰብ ጋር ተያይዞ ተደራሽ አድርገናል። ከአመራሩንም እንደዛው የተለያዩ አንድ ሁለት መድረኮች ተካሂደዋል። ስለዚህ አመት ግን አመራር ለውጦችም ስላሉ በሁለተኛ በድጋሚ እንደገና ግንዛቤ እንዲፈጠር ማድረግ መቻል አለብን። አመራሩ ደግሞ በቂ ግንዛቤ ሲኖረው ነው በተለያዩ በፋይናንሻል ሌሎች ድጋፎችንም ሊያደርግልን የሚችለው። ስለዚህ በ2014ም በስፋት መስራት ያለብን መሆኑን ነው እንወስደው ማለት ነው።